ይህ አዋዜ ነው እጅና አገር ለተንጠለጠለባትና ለተሰካባት ሳንቃ ማፍረሻ የአንድ ኮልት ሽጉጥ አንዲት ጥይት ናት። ለአንድ መዋቲ ባለ ሁለት እግር ሰብአዊ ፍጡር መግዲያ ጸረ አውሮፕላን መሳሪያ መተኮስ ከመሠረቱ የለቀቀ ህሊናዊ ጀዘበ የተፈራ ጨቅላ ሥራ ነው የተፈራ ጨቅላ የሰሜን ኮሪያው ጉትዬ ትልቁ መሪ ተብዬ ድርጊት ነው ከዓለም ተገንጥላ በበቶዎችና የኪሞች ርስተጉልት ያደረጋት ስሮ መንግስት መቀመቅ ውስጥ ለቀበራት ሀገር ይሄና ከዚህ የበለጠ ጭካኔ ሁሉ እንደ ትልቅ ክብርና አመራር ነው የሚቆጠረው ሂዩን ጆንግ የሰሜን ኮሪያ መከላከያ ሚኒስትር ነበሩ ባለፈው ሰሞን ፒዮንግያንግ ውስጥ አንድ ወታደራዊ ትምህርት ቤት ፊት ለፊት በመቶዎች የሚቆጠሩ ሰዎች በተመልካችነት በተገኙበት በጸረ አውሮፕላን ጥይት ብጥስጥሳቸው ጥሳቸው ወጥቷል የገደሏቸው ሁለት ከሻቸው ላይ የነበረውን አራት ኮከብ ጀኔራል ማዕረግ ነቅለው ካስቀምጡ በኋላ ይሁን ወይም አይሁን ወይም እስከነኮከቡ አብረው ይግደሏቸው አልታወቀም ጎዋንግሊም የተባሉ የደቡብ ኮሪያ የብሔራዊ መረጃ ኮሚቴ ሊቀመንበር እንዳሉት ከሆነ የሰሜን ኮሪያው መሪ ኪም ጆንግ ኡን ላይ ያላቸውን መከፋት በመግለጻቸው ነው ለዚህ የበኩት የተገደሉበት ወቅትም በፈረንጅ መያዝያ 30 ከ15 ቀን በፊት ነበር በገራራው የሰሜን ኮሪያ የፕሮፓጋንዳ ዘዴዎች ሰውየው ስማቸው ሲጠቀስ የተሰማው ለመጨረሻ ጊዜ በፈረንጅ ሚያዝያ 29 ነበረ ሚያዝያ 31 ተገደሉ ይታመናል የህዝበ ኮሪያ ባህላዊ መንግሥተ ቤት ሙዚቃዊ ዝግጅት ለማየት ታድመዋል በ29 የደቡብ ኮሪያ የመረጃ ሰውዬ ኪም ጓንግሊ እንደሚናገሩት የሀገሪቱ መከላከያ ሚኒስትር እስከ ቅርብ ጊዜ ድረስ አራት ኮኮብ የተጫኑት ሲሆን በተያያዙ በሁለትና በሶስት ቀናት ልዩነት ውስጥ ነው በጸረ አውሮፕላን መሳሪያ የተረሸኑት ለስሙ እንኳ ፍርደ ገምድል ገራራ ችሎታቸው ፊት አላቆሟቸውም በሞስኮ የተካሄደው ግሎባል ሴኩሪቲ ሴሚናር ላይ ልዑካን መርተው የሄዱትም እኙ ሀዮን የተሰኙ ሰለባ ናቸው ከወር በፊት መሆኑ ነው ከጥፋቶቻቸው ሁሉ ጎልቶ የወጣውና በጸረ አውሮፕላን መሳሪያ የጠፉት እንዲጠፉ ምክንያት ሆነው አገሪቱ መከላከያ ሚኒስትር የነበሩት ሲሆን መሪው ኦን ንግግር በሚያደርጉበት ወቅት እሳቸው ትንሽ ስላንጎላጁ ነው ይሄ ደግሞ ታላቁ የሚባሉትን የሰሜን ኮሪያውን መሪ ሰማቸው በእርግጥም ሕዮን ዘይደዋል እንደ ዐይነቱ ጅሉ ሞሎን ንግግርን በንቃት ከመስማት በንቀት ጥይትን መቀበል ሳይቀል አይቀርም እስከ ዘጠኝ የሚደርሱ የኒኩሌር አረሮች ያላትን አገር የሚመሩቱ ኪም ሶስተኛው እስካሁን አስራ ሰዎችን በዚህ መልክ አስረሽነዋል ባለሥልጣኖች መልእክታቸው ግልጽ ነው ፍሩኝ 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 ታዲያ ምናል ሊያከብራቸው ኖሯል ከሳቸው እስከዚህ ውጭ ምን ሊገኝ ይችላል አዋዜ ታላቁ መሪ ኪም ጁንግኡንን እንዲህም ሆኖ እንደ ታላቅ መሀሪ ሊቆጥራቸው ይፈልጋል መከላከያ ሚኒስትር ሲሆን ምናልባት ዩኒፎርማቸውን ገጭ አድርገውና አራት ኮኮ ማድረጋቸውን ደቅድቀው ስጋን እንደ ደም አሟምቶ የሚረጭ መሳሪያ ፊት በጸናት እንደቆሙ አምናለሁ ኪም ጁንግ ኡን ከመሞታቸው በፊት የታላቆቹ ኪሞች ስረ መንግስት ለዘራለም ይኑር ብለ ፈክር አላሏቸውም ወይም ሲኔን አልጠቀሰም ይህና አላደረጉ እንደሆነ እንደ ታላቅ ምረት አይላቸዋለሁ አምባገነንነት የሚገርም ቅንጅት ነው ላይ ያለው ትልቅ ሰውዬ በፍርሃት በጥቅምና በፍርሃት በዙሪያው ከቸመችማቸው ስብስቦች ተነጥሎ ብቻውን ሰው ሆኖ በራሱ መቆም አይቻለው እንደገና ደግሞ በስብስር ያሉ ማንኛቸውም ስብስብ በጋራሚውን በተናጠል ምን ስልጣን ቢይዙ ምን ገንዘብ ቢሰበሰቡ ራሳቸውን ችለው አይቆሙም። አስገራሚ ነገር ነው እንቅልፍ ያንጎላጁ ቀን ሁሉም ማለት ይቻላል አለቃቸው በጸረ አውሮፕላን ሚሳኤል እንደሚደብ ተፈጥታቸው ያውቃሉ እሱም ያለነሱ አንድ ሰው አይሞላ እነሱም ከሱ ስር ስልጣኑንም ገንዘቡንም ሁሉንም ይዘው አንድ ሰው ግን አይሞሉም የፍርሃት ሪፐብሊክ ይህ አዋዜ ነው